እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ጠጅ እኔ ለዘመን መለወጫ እንዴት እንደምጥል ነው ማሳያችሁ። ጠጁን ዛሬ ነው የጣልኩት። ዛሬ እንደጣልኩት ነው የለቀኩላችሁ። ያው አላለቀም። ለምን ሌሎቻችሁም እንደኔ ስጥል አይታችሁ ተነቃቅታችሁ በዓል እንደደረሰ አንዳንድ ጊዜ ቢዚ ስንሆን ስለምንረሳው በጣም ቢዚ ለሆናችሁ ሰዎች ጠጅ መጣል ቀላል ነው። ለማስታወስ ነው። መጣል ለምትፈልጉ ጠጅ ስንጥል በየቤታችን ለድግስ ሲሆን፣ ለንግድ ሲሆን፣ ለቤት ሲሆን ደግሞ የተለያየ ነው። እኔ ደግሞ በቤቴ ጠጅ ስጥል በጣም የትንሽ ቀን ለስለስ ያለ ነው ፈልገው። ጠንካራ ጠጅ አንጠጣም። ስለዚህ የ9 ቀን እና የ10 ቀን ጠጅ ነው ማለት ነው የሚሆነው። ስለዚህ የዛሬውን ታዩና በሶስተኛው ከትንሽ ቀን በኋላ ደግሞ ቁጥር 2ቱን እለቀዋለሁ ማለት ነው። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ የደወሉን ምልክት በመጫን ከኛ ጋር ቤተሰብ ሁኑ። የምለቃቸው ቪዲዮዎች እንዲደርሷችሁ። አሁን ወደ ቪዲዮ እሳቱን አጠፋሁት ማለት ነው። ጭስ እንዲሆንልኝ ማለት ነው። እቃዬን በደንብ አጥቤያለሁኝ። ላስቲክ ስለሆነ ያው እንዳይቃጠል ራቅ አድርገን በደንብ ድርቅ ብሎ በደንብ ፍንስ ድረስ እንደዚህ ሲሆን ቶሎ ዘጋዋለሁ ማለት ነው። እንደዚህ ዘጋዋለሁ። ይሄንን ደግሞ ለሌላ ጊዜ ቆጥባለሁ። ያው ወይራ አይገኝም አይደል እንደልብ። እሺ አሁን ባሊዬን እዚህ ጋር የጠጁን ጥልበትን ወይራ አጥኜ መጥቻለሁ። አይታችሁታል። ወይራ ከሌለ በበርበሬ ያጥናሉ። ግን የወይራውን እኔ ዋናው ነገር እቃው ይዞ የነበረውን አሁን የኔ ዱቄት ይዞ ነበር። ይሄ ዱቄት ይዞ ነበር። ስለዚህ የሆነ የነበረውን ጣዕም የሆነ ነገር እንዳይኖረው ለማጥፋት ነው። የእቃውን የነበረውን የያዘውን ጣዕም ለማጥፋት ነው እንደዛ የሚደረገው። ስለዚህ ወይራ የበለጠ ቆንጆ ነው። በበርበሬ ይደረጋል። በየሀገሩ በየቤቱ ይለያያል። እዚህ ጋር አጥኛለሁ። እዚህ ውስጥ አሁን አልበጠበጥም። ለምን እፍን ብሎ እንዲቆይ ስለምፈልግ በሌላ እቃ ልኬትም ለማወቅ ለመለካት እንዲረዳን ማለት ነው። እኔ እዚህ ጋር የምታዩት ማር እዚህ ወለላ ማር አለኝ። እሱን አደርጋለሁ። በዚህ 3 ብዙ ጊዜ 3 ነው የጠጅ ሬሾ ነው የሚባለው። 1 እጅ ማር 3 እጅ ውሃ ነው የሚደረገው። እኔ 3 ከግማሽ አደርጋለሁ። 3 ከግማሽ አደርጋለሁኝ። በጣም ጣፋጭ እንዳይሆን ማለት ነው። የሚሸጥ ሲሆን ብዙ ነገር ይጨመርበታል አይደል እንዴ? ለቤታችን ሲሆን አሁን ቀኑ እንደምታውቁት ትንሽ ቀን ነው የቀረን፣ 10 ቀን ነው የቀረን ለበዓል። እኔ እንደዛ ስለምፈልግ ነው ይሄንኑ እኔ ያደረኩትን
ለብዙ ቀን ቢደረግ በጣም ጠንካራ ቆንጆ ጠጅ ይሆናል ማለት ነው። እኔ ለ10 ቀን ብቻ ነው ለምን የሚጠጣ ስለሌለ ቤትኛ አልኮል ብዙም ስለማንጠጣ ይከብደናል ከዛ በላይ ከሆነ አሁን በዚህ አንድ ያረኩትን 3 ከግማሽ በዚሁ ዕቃ 3 ከግማሽ ውሃ ጨምራለሁ ማለት ነው። እና አገር ቤት ሲሆን ጠጅ ስንጥል የተወቀጠ የእንጨት ጌሾ እሱም ዛሬ ላይ ሲጠነሰስ አብሮ ተጨምሮ በኋላ ያ በጨርቅ ተጣርቶ ይሄ ራሱ ብቻውን ማሩን ተበጥብጦ ብዙ ቀን ቆይቶ ከዛ እንደነገርኳችሁ ከስንት ቀን በኋላ ደግሞ የተወቀጠ ጌሾ ተጨምሮ እሱ ብዙ ቀን አብሮ ቆይቶ ከተብላላ በኋላ ከእንደገና ደግሞ ድፍን እንጨት ደግሞ አብሮት ይቆያል ማለት ነው። ሁለተኛውን ጨመር ሶስተኛውን ጨመርኩ ማለት ነው። ሶስት ከግማሽ አደረኩኝ በሁለት ዕቃ ነው ያው ደረቅ ዕቃ መጠቀም ስላለብን ለአሁን እኔ ያለኝ ደረቅ ዕቃ ያዘጋጀሁት እነዚህ ነው። ይሄንን በጠብጠዋለሁ እንደነገርኳችሁ ይሄንን አሁን በደንብ በጥብጬ ሁለቱንም ማሩ ከተበጠበጠ ያኛው ይሄ ማሩ ቅልጥ ካለ ያኛው ውሃ አብሮ እዛው ሲጨምረው ይቀላቀላል ችግር የለውም። ከዛ ምንም አልጨምርም እኔ ማሩን ብቻውን እንደዚህ ከድኛ ያስቀምጥና በሶስተኛው ቀን ጌሾዬን አጥቤ ታጥቦ የደረቀ ማለት ነው። ቀድመን እንደዛ እናዘጋጃለን የታጠበ በፊት ካላችሁ ጥሩ እና እንደዚህ ከተበጠበጠ በኋላ ካሁን በኋላ ውሃ አይወድም። ውሃ ሲነካው እርጥብ ነገር ሲነካው እንትን ጠጅ አይወድም። እንደነገርኳችሁ በየቤቱ ይለያያል። ለራሳችን ለቤታችን የምንሰራው እንደዚህ ለድግስ ለሚሸጥ ሲሆን ደግሞ ይለያያል አይደለ? ጠንከር እያለ ነው የሚሄደው። አሁን እኔ ለስለስ ያለው ነው የፈለኩት። የተወቀጠ ጌሾ ጠንከር በደንብ እንዲል ከፈለጋችሁ ይሄን አሁን በሶስተኛው ቀን የተወቀጠ ጌሾ ጨምራችሁ ከዛ በጨርቅ ተጠሎ በደንብ ተጠሎ ከዛ በኋላ ከእንደገና ብቻውን ደግሞ ትንሽ ቀን ቆይቶ ከዛ ደግሞ ሊጠጣ ሊያልቅ አንድ ሳምንት ሲቀረው እንትኑ ያልተወቀጠው ጌሾ ደግሞ ይገባበታል። ደግሞ ከዛ ብቻውን ይቆያል። እንደዛ እየተደረገ ነው ጠጅው። እንደየቦታው እንደየቤቱ ይለያያል ጠጅ ራሱና አጣጣላችን። እኔ ግን እቺ ለ10 ቀን ለበዓል ስፈልግ ማድረጋት በጌሾ በሩዝም ሰርቻለሁ ከዚህ በፊት ዩቲዩብ ላይ በ5 ቀን የሚደርስ እሱ ትንሽ ኃይለኛ ነው። ሩዙ ኃይለኛ ነው የሚያደርገው። አሁን ይሄ በደንብ እንደዚህ ብጥብጥ አድርጌው ከጨረስኩ በኋላ እንደምታዩት እዚህ ጋር አለ በቃው ለክቼ ያደረኩት። ይሄን ከጨመርኩ በኋላ መገልበጥ ነው ማለት ነው። እንደምታዩት ጭሱ እንዳለ ነው። አሁን እንደዚህ ከድናለሁ ማለት ነው። ምንም መንካት የለበትም። እኔ በላው ላይ በዚህ ላይ ራሱ በጨርቅ እስር አደርገዋለሁኝ። በሶስተኛው ቀን ደግሞ እንገናኝና እናየዋለን። ያው እንደዚህ እስር አድርጌ እኔ አስቀምጫለሁ ማለት ነው። በሶስተኛው ቀን ደግሞ እናየዋለን። እሺ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ላይክ እያደረጋችሁ ውጡ። ቻው ባይ